مارا، دراسي نوال السداوي، ترجمي ملاكو عالم، تراكي ايدن ابراهام. مارا ملو بملو اونتنيا تاريخ بسجنت ميريا بيتشا. ود የሰገነት ሚዲያ ቤተሰቦች ይህን ሙሉ በሙሉ እውነተኛ ታሪክ የሆነውን ማራ የተሰኘውን መጽሐፍ በትረካ መልክ ስናቀርብላችሁ ወዳችሁ ፈቅዳችሁ ስለምትታደምጡን ስለምትከታተሉን ሁልጊዜም ከኛ ጋር ስለሆናችሁ እናመሰግናለን። ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር አድርጉላችሁና ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎች እንዳይመልጧቸውም የደወል ምልክቷን እንዲጫኑ ንገሩልን። ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። መልካም ጊዜ። ክፍል 2 በእነዚህ አስጨናቂ ጊዜያት ይህንን ኃይለ ለመቋቋም ሲሉ የሚፈጥሩት ቅርጽ አባቢውን ሰፊ አላስተውስም። የማስተውሰው ነገር ቢኖር በሁለት ነጫጭ ክቦች መካከል ሌሎች ሁለት ጥቁር ክቦች እንዳሉ ብቻ ነው። በዚህ ጊዜ ነጮቹ የበለጠ ነጭ፣ ጥቁሮቹ የበለጠ ጥቁር የሆኑ እንደሚመጡ ብቻ ነው እርግጠኛ መሆነው። ምንም እንኳን የፀሐይ ብርሃን በሆነ ተአምር ነገር እንደተሰወረች ሁሉ ካይኔ ብትጠፋ ቢጫ ልብስ ለብሳ ብትታየኝም ሰማዩ ጥቁር ሰማያዊ ሆኖ ፀሐይና ጨረቃ እንደተሰወሩበት አይነት ቢሆንም እንኳን ሁሉም ነገር ቅርጽ አልባና ቀለም አልባ የሆነ ቢመጣ እንኳን ይህ ሁሉ የተፈጠረው የናቴን እይታ ኃይል መቋቋም ስለተሳነኝ እንደሆነ እንኳን ማስተውሰው ዘግይቼ ነው። በርግጥ የኔ እናት እሷ መሆኗን ለመመስከር ወይንም ለመናገር በምን ማረጋገጥ ይቻላል? ምንም አይነት የናትነት ባህሪ ሌላትን ሴት እንዴት እናት ብሎ መናገር ይቻለኛል? ይህንን ሁሉ መቋቋም ሲያቅተኝ ራሴን በሁለት እጆቼ ጠፍሬ ይዝና ወደ መሬት ወድቃለሁ። በክረምት ወቅት ጎጆአችን እጅግ በጣም ቀዝቃዛ ትሆናለች። በዚህ ጊዜ አባቴ ከዚህ በፊት ተኛበት የነበረውን የሳር ፍራሽ ትራስ ይቀማኛል። ወደ ሌላ ትንሽ ክፍል ይወስደኝና ለብርድ አመቻችቶ ይሰጠኛል። አለበለዚያም ወደ አንድ የበር ጥግ ያስጠጋኝና የነሱ የብርድ መከላከያ ያደርገኛል። እንዳጋጣሚ ሆኖ እኔ ባለሁበት አካባቢ ሙቀት ካለ እናቴ ትመጣና ከኔ አጠገብ ከተኛሽ በኋላ ትንሽ ሙቀት ከሰበሰበሽ ትነሳና ባሏን ለማሞቅ ተመልሳ ሄዳ ከአባቴ አጠገብ ትተኛለች። ክረምቱ በዚህ ሁኔታ ያልፋል። ከእናቴ ልትተግባር አንዱ የአባቴ እግር ማጠብ ነው። ሁልጊዜ ማታ ማታ እናቴ ከአባቴ አጠገብ ዝቅ ብላ እንደ መንበርከክ ትልና በቀዝቃዛው ውሃ እግሩን ስታጥብ አያታለሁ። ትንሽ አደግስል አባቴ እግር መታሻ ከጄ ላይ ያስቀመጠ እግሩን እንዴት እንደማጥው አስተማረኝ። አሁን ድሮ እናቴ ተሰራ የነበረውን ስራ እሷን ተክቼ ልሰራ ዝግጁ ሆንኩ ማለት ነው። ከዚያ በኋላ እናቴ ብዙም አልቆየችም። አንድ ቀን ልብሶቿን ይዛ እንደወጣች ቀረች። በሷ ምትክ ሌላ ሴት መጣች። ይቺ ደግሞ ምንም ነገር የማያስደስታት ሴት ነበረች። ደግሞ ትመታኛለች። አባቴ ይህች ሴት እናቴ እንደሆነች በማስረገጥ ነግሮኛል። በርግጥ በፊት የነበረችውን እናቴን ትመስላለች። ተመሳሳይ የፊት ገጽታ፣ ተመሳሳይ የሆነ ረጅም ቀሚስና ተመሳሳይ እንቅስቃሴ ነበራቸው። ነገር ግን አይኗን ስመለከተው እናቴ እንዳልሆነች ስሜቴ ነግረኝ ነበር። እነዚያ ሲመለከቱኝ አፈርድም የሚያስግጡኝ ሁለት አይኖች እነዚያ አይደሉም። የፈለገውን ያህል ቀኑ ደማቅ ቢሆን የፈለገችውን ያህል ፀሐይ ብታበራ የዚች ሴት አይኖች ግን ብርሃን አርፎባቸው የሚያውቁ አይመስሉም። አንድ ቀን እሷ ከቆመችበት ፊት ለፊት ራሴን አስተቃቅዬ ቆምኩ። የፀሐይ ብርሃን በፊቷና በሰውነቷ ላይ ሁሉ ያርፉ ነበር። አይኖቿ ግን የማያስተውሉ ደብዛዞች ነበሩ። እንዲያውም የኤሌክትሪክ ኃይል ያጠራቸው ሁለት የተራራቁ አምፖሎች ይመስሉ ነበር። ፍርዳውስ አሳዘነችኝ። ህይወቴ አሳዘነኝ። ሌቱን ሙሉ ሳለቅስ አደርኩ። ለቅሶዬ በሳግና በሲቃይ ታጀበ ነበር። ይህ የሆነበት ምክንያት ከኔ አጠገብ ከወለሉ ላይ የተኙ ትንንሽ ወንድሞቼና እህቶቼን እንዳልረብሽ በመስጋት ነው። እንደ ማንኛውም የግብጽ ቤተሰብ ብዙ እህቶችና ወንድሞች አሉ።
በሙቀት ጊዜ እንደሚፈለፈሉ ጫጩቶች ከቅርፊታቸው ወጥተው ክንፋቸውን ለማራገፍ እንደሚሞክሩ ትንሽ ጫጩቶች በመጨረሻም ፈንግል መጥቶ አንድ ባንድ እንደሚወስዳቸው ጫጩቶች ነበር። ከቤተሰባችን አንድ ልጅ ሲሞት አባቴ ሁሉ ጊዜ እንደሚያደርገው ራቱን ይበላል። እናቴ እግሩን ታጥዋለች። ይሄድና ይተኛል። የሚገርመው የሞተው ልጅ ወንድ ከሆነ ልጁን የገደለችው እሷ እንደሆነች ሁሉ አባቴ እናቴን ይደበድባታል። ደብድቦ ሲበቃው ይቺኛ የተደበደበችው እናቴ የተመታችውን ወገቧን ወይም ፊቷን በአጠቃላይ የተጎዳው የሰውነት ክፍሏን ጨምድዳ ይዛ አራት አቀርባለች። ይበላና ይተኛል። አባቴ በፍጹም ራቱን ሳይበላ ወደ መኝታ ይሄዱ። የፈለገው ነገር ቢፈጠር ራቱን ሳይበላ አይደረግም። እኛ ግን ከቤት ምግብ ከሌለ ባዶ ሆዳችንን ወደ እንቅልፍ እንሸኛለን። ለሁላችንም የሚበቃ ምግብ ከቤት ከሌለ እናቴ በሆነ ቃ ውስጥ ከኛ ደብቃ ለአባቴ ታስቀምጥለታለች። አባቴም እንደመጣ እጁን ይታጠብና እኛን አስቀምጦ ሆዳችን እየጮኸ አይን አይኑን እያየነው ብቻውን ጥርቅ አድርጎ ይበላዋል። እንደዚህ አይነት ባህሪ ያላቸው እንስሳት መኖራቸውን እርግጠኛ አይደለሁም። ሰው ግን የዚህ አይነት ባህሪ እንዳለው በአባቴ አረጋግጫለሁ። አንድ ቀን የረሃብ ጠኔ ይዞ ሲያንገላውደኝ አባቴ ደግሞ በዚያ ሰፊ መዳፉ እየጎሰጎሰ ይጎርስ ነበር። እጄን ወደ ማዕዱ ሰደድኩ። አባቴ የማይበላበትን እጁን አመጣና እጄን ከትሪው ጋር አጋጨው። ደግሞ ደጋግሞ መታኝ። ዱላው ከረሃቡ ጋር ተደማምሮ እንደ ሰመመን አድርጎኝ ዝም አልኩ። በጣም ርቦኝ ነበር። ስለዚህ ማልቀስ አልቻልኩም። ከፊት ለፊቱ ተቀምጬ በዝምታ ሲጎርስ ተመለከትኩት። አይኖቼ ከትሪው አንስቶ በአየር ላይ አንሳፎ ወደ አፉ የሚያስገባው ምግብ ይከታተሉ ነበር። አፉን ሲከፍተው ግመል ይመስላል። ሲያመነዥክና አፉን ክፍት ግጥም ሲያደርግ የሚያወጣው ድምፅ አንዲት የባላገር ሴት በድንጋይ ወፍጮ ሆል የምትከካ ይመስል ነበር። አላምጦ ሲውጥ ጥርሶቹ እርስ በርሳቸው ሲፋጩ ይሰማሉ። ምላሱ አሁንም ከአንዱ የጉሮሮ ጥግ ወደ ሌላኛው የጉሮሮ ጥግ ይመላለሳሉ። በዚህን ጊዜ ከአፉ ተርፎ የሚወጡ ደቃቅ የምግብ ፍርፋሪዎች በከንፈሩ ዳርና ዳር ሲታዩ አሞት አስታውኮ አፉን መጥረግ ያቃተው በሽተኛ እንጂ ጠግቦ እንደዚህ ሆነ ጤነኛ ሰው አይመስልም። በትሪው ያለውን ምግብ አመንዥጎ ሲጨርስ እናቴ ማወራረጃ ውሃ ትሰጠዋለች። ይጠጣና በኃይል ይንጠራራል። እንደ ማክሳት አይነት እያደረገ አየር በአፉና በአፍንጫ ያስወጣል። በመቀጠል ፒፓውን ያጨሳል። የተቀመጥንባት ክፍል በሙሉ በጭስ ትታፈናለች። እንደገና በአፉና በአፍንጫው ንጹህ አየር ያስገባል። እንደገና አሁንም ደግሞ ፒፓውን ይስባል። አሁንም እንደገና ጎጆዋ በጭስ ትታፈናለች። ይህ ሁሉ ሲሆን አንድ ነገር አስባለሁ። ይህ በፍጹም አባቴ ሊሆን አይችልም፣ አይደለምም የሚል ስሜት ይመጣብኛል። ማንም ሰው አልነገረኝም። እኔም ብሆን ትክክለኛ ለመሆኔ ማረጋገጫ የለኝም። ብቻ ስሜቴ ይህንን ይነግረኛል። ይህንን ስሜቴን ግን ከራሴ በስተቀር ለማንም ሰው ትንፍሽ አልልም። ይሄ እኔ ምስጢር ብቻ ነው። ሁሌም አጎቴ ለአመት በዓል በመጣ ቁጥር ከአባቴ የሚለይበትን ሰዓት ጠብቄ ጀለብያውን እንቅ አድርጌ ይዝና ከእሱ ጋር እንዲወስደኝ እለምነዋለሁ። አጎቴ ከአባቴ በተሻለ ሁኔታ ለእኔ ቅርብ ነው። ከአባቴ ጋር ሲወዳደርም እሱ ሽማግሌ አይደለም። አብረን እንቀመጥና የሚያነበውን መጽሐፍ ያሳየኛል፣ ፊደል ያስቆጥረኛል። ቆይቶም አባቴ ከሞተ በኋላ ወደ ትምህርት ቤት ወስዶ አስመዝግቦኛል። ከዚያም አባቴን ተከትላ እናቴ ሞተች። ከዚያ በኋላ ከአጎቴ ጋር ወደ ካይሮ ሄድን። ካይሮ ደርሰን በአጎቴ መኖሪያ ቤት ያየሁት ሁሉ ትዝ ይለኛል። የሰው ልጅ ሁለተኛ ይወለዳል? ሁለተኛ መወለዱም ያስገርማል። ከአጎቴ መኖሪያ ቤት ስደርስና ወደ ቤት ስገባ ቤቱ በብርሃን የደመቀና የተጥለቀለቀ ነበር። አይኖቼ ብርሃኑን መቋቋም ስላቃታቸው አይኔን ከደንኩት። ቆይቼ ቀንደቤን ስገልጠው ለመጀመሪያ ጊዜ ያለሁበትን አካባቢ በደንብ ቃኘሁት። ምንም እንኳን ባለፉት ጥቂት ዓመታት በምድር ላይ እንደኖርኩ ባውቅም ለሁለተኛ ጊዜ ተወልዶ ወደዚች ዓለም እንደመጣ ሰው ሆኜ ነበር። መላ አካሌንም በቁም መስታወት አየሁት። በሕይወቴ ፊቴን በመስታወት አይቼ አላውቅም። ስለዚህ በሌላ ሕይወት መስመር የመጣ አዲስ ክስተት መሰለኝ። አንዲት ከጉልበቷ አልፎ ቁርጭምጭሚቷ ድረስ የለበሰች በጥንድ ጫማዎች እግሮቿን የሸፈነች ትንሽ ልጅ በመስታወት ውስጥ ሳገኝ ፍርሃት ተሰማኝ። ክፍሉን ቃኘሁት። ከኔና በመስታወት ውስጥ ከማያት ልጅ ሌላ ማንም ሰው የለም። በዚህ ክፍል ውስጥ መስታወት ውስጥ ሆና የምታይኝ ብቸኛዋ ሴት እኔ መሆኔን አልተገነዘብኩም ነበር።
ከመሬት የሚጎተት ጀለብያ ለብሶ በባዶ እግር መጓዝ ለኔ ምንም ማለት አልነበረም። በመስታወት ውስጥ ያለውን ፊቴን አስተዋልኩት። ከዚህ በፊት ሊሆን ይችላል ብዬ የምገምተው የፊቴ ቅርጽ አሁን ከመስታወት ፊቶኝ ከማየው ጋር በፍጹም አይገናኝም። ክፍሉ ባዶ ነው። በክፍሉ ውስጥ ከኔ ፊት ለፊት ሆኖ የኔን ምስል የሚያሳዩ የቁም መስታወት ብቻ ነው። ከሱ በተቃራኒ የቆመችው ሴት ልጅ ምን ነኝ? አሁን የለበስኩት ቀሚስና ጫማ የተገዛልኝ ትምህርት ቤት ሲሄድ እንድለብሰው ነው። አጎቴን ይገዛልኝ። በመስታወቱ ላይ አፈጠጥኩ። ፊቴን መመልከት ጀመርኩ። እኔ ማን ነኝ? ፍርዳውስ እንደዚህ ነው የሚጠሩኝ። ሰፊና ክብ አፍንጫ አለኝ። ከአባቴን የወረስኩት ስስ ከንፈሮቼን ደግሞ ከናቴ። ሰውነቴን አንዳሽ ነገር ውርር አደረገኝ። አፍንጫዬን፣ አፌንና ከንፈሮቼን ሳያቸው ጠላኋቸው። አባቴን አሰብኩት። ሞቷል። ይሁንና በዚህ አስጠሊታ ክብና ትልቅ አፍንጫ አሁንም አለ። እናቴም እንዲሁ ሞታለች። ነገር ግን በእነዚያ ስስና ቀጫጭን ከንፈሮቿ ኑሯን ቀጥላለች። አሁን ማንነቴን መቀየር አልችልም። በእኔ አቅም መቀየር የምችለው አንዳሽ ነገር የለም። ዛሬም ትላንትም ፍርዳውስ የተለየ ነገር ቢኖር ቀሚስ ቀይራለች። ይኸው ነው ለውጡ። ከመስታወቱ ፊት ለፊት ከማየው የኔ ማንነት ላይ ትልቅ የሆነ ጥላቻ ተሰማኝ። ተመልሼ ወደ መስታወቱ አልተመለከትኩም። በእርግጥ ከቆምኩበት አልተንቀሳቀስኩም። ነገር ግን ራሴን እየተመለከትኩ አልነበረም። ከዚያም የትምህርት ቤት ቦርሳዬን አነሳና ወደ ትምህርት ቤት ሮጣለሁ። መማር በጣም ነው የምወደው። ትምህርት ቤቱ በወንዶችና በሴት ልጆች የተሞላ ነው። ፊደል እንቆጥራለን፣ ቁጥሮችን እንማራለን፣ ስለ አካባቢና ስለ ግል ንጽህና እንማራለን። ትምህርቱን ስናጠናቅቅ ከጓደኞቻችን ጋር ሌባና ፖሊስ፣ እቃቃ እንጫወታለን። ከአንድ ጥግ ወደ ሌላ ጥግ እንሮጣለን። ትንፋሻችን ቁርጥ እስኪል ድረስ እናለከልካለን። አለበለዚያም ከሶፋ አበባ ስር እንሆንና ፍሬውን እያላመጥን እናንቀጫቅጫለን። ማስቲካ እናላምጣለን። የሻንኮራ አገዳ እንገዛና እንጨቱ እስኪቀር ድረስ እየመላለስን እናላምጠዋለን። በሌላ አነጋገር ትምህርት ቤት ውስጥ ያለው ሁሉም ነገር ጣፋጭና ተስማሚያችን ነበር፣ በተለይ ለኔ። ከትምህርት ቤት እንደተመለስኩ ቤት እጠርጋለሁ፣ እወለውላለሁ፣ ልብስ አጥባለሁ፣ አልጋ ነጥፋለሁ፣ ያለ ቦታቸው የተቀመጡ መጽሐፍቶችን አስተካክላለሁ። አጎቴ በከሰል የሚሰራ ካውያ ገዝቶልኛል። ከሰል አያይዤ በትልቁ የከሰል ካውያ ውስጥ ካስገባው በኋላ የአጎቴን ጀለብያና ጥምጣም ተኩሳለሁ። አጎቴ ፀሐይ ከመግባቷ በፊት ካልሃዛር ይመለሳል። እራት አዘጋጅና አብረን እንበላለን። ገበታ ይነሳል። ሶፋዬ ላይ ይጋደማለሁ። አጎቴ አልጋው ላይ ይቀመጥና ድምፁን ከፍ አድርጎ ያነባል። ዘልዬ ይነሳና ከሷ አጠገብ ከትልቅ አልጋው ላይ ይቀመጣለሁ። በጥፍሮቼ ረጅሙንና ቀጭኑን እጁን ከዚያም የሚያነባውን ትልቁን መጽሐፍ እዳስሳለሁ። ለስላሳ ወረቀት፣ ጥቅጥቅ ብሎ የተጻፉ ገጾች፣ በስርዓት የተደረደሩ ጥቋቁር ፊደሎች፣ ጥቂት ቃላትን ለመለየት እሞክራለሁ። ተሰብስበው የሚቀልዱብኝ ይመስለኛል። አልዛሃር ለወንዶች በፍርሃት የምትሰግድ የወንዶች ዓለም ናት። አጎቴ ደግሞ ከነሱ አንዱ ነው። ሲያነብ ድምፁ በፍርሃት እንደሚንቀጠቀጥ ሰው ሲርበተበት እሰማዋለሁ። በዚህ በሚርበተበት ድምፅ መሃል እጆቹ ለሌላ ተግባር ይሰለፋሉ። ጣቶቹን ወደ እኔ ይልካቸዋል። ጣቶቹ እጄን ሲደባብሱኝ የሆነ እንግዳ ስሜት ይሰማኛል። እርግጥ ይህ ስሜት አዲስ ወይንም ተፈጥሮ ማያውቅ አይደለም። ከዚህ በፊት አውቀዋለሁ። አሁንም ድረስ እንደ ህልም የሚታየኝ የልጅነት ትዝታ አለኝ። በቀዝቃዛ የበጋ ወቅት በማህፀን ውስጥ እንዳለ ህፃን ሆኜ የአጎቴን ክንድ ተንተርሼ ተኛለሁ። ስለተጠጋጋንም ሁላችንም ሙቀት እናገኛለን። ፊቴን በክንዱ ይሸፍነዋል። እንደምወደው ልነግረው አስብና ከአእምሮ የተዘጋጁ ቃላቶች ወደ አንደበቴ መምጣት ይቸግራቸዋል። ላለቅስ እፈልጋለሁ። እምባዬ ግን ለመፍሰስ ፈቃደኛ አይደለም። በዚህ ሁሉ መካከል እንቅልፍ ይዞኝ እልም ይላል። እስኪነጋ ድረስ አልነቃም። አንድ ቀን ግን ወባ አመመኝ። አጎቴ ካጠገቤ ተቀምጦ ራሴን በእጁ ያሻሸኛል። በእነዚያ ረጃጅም ጣቶቹ ፊቴን ሲዳስሰኝ አመሸ። እኔም ሌቱ ሙሉ በሱ ክንድ እንዳለሁ ነጋ።
ጥቂት ሳምንታት አለፉ። የመጀመሪያ ደረጃ ተማሪ በነበርኩበት ጊዜ ከክፍል አንደኛ በመውጣቴ የእጅ ሰዓት ገዝቶልኝ ነበር። በዚያ ምሽትም ወደ ሲኒማ ሄደን ነበር። በሲኒማ ቤቱ መድረክ ላይ ሴቶች ሲደንሱ አየናቸው። ጭኖቻቸው ልብስ አለበሱ። ሌላ ደግሞ አንድ ወንድ አንዲትን ሴት ሲያቅፋት አየው። ከዚያ ቀጥሎ ከንፈሯን ሳማት። ፊቴን በእጅ ሸፈንኩት። ቆይቶ አጎቴ እየተደረገ ያለው ሁሉ ኃጢአት እንደሆነ መሳሳም ኃጢአት እንደሆነ ነገረኝ። አሁን አይኑን ማየት ፈራው። በዚህ ምሽት ወደ ቤት እንደተመለስን ከዚህ በፊት አደርገው እንደነበረው አልጋው ላይ ካጠገቡ ሄጄ አልተቀመጥኩም። በተቃራኒው ከትንሽ ሶፋዬ ላይ ሆኜ ፊቴንና ራሴን በሶፋው ልብስ ተሸፋፍኜ ተኛ። ከጥቂት ደቂቃ ቆይታ በኋላ ያጎቴ ረጃጅም ጣቶች ወደ እኔ ተጠጉ። ልገልጸውም አልችለው ፍርሃት ተሰማኝ። ሁሉም የሰውነት ክፍሌ እንቀጠቀጥ ጀመር። ፊቴን የሸፈንኩበትን የትራስ ልብስ አነሳው። ከዚያም ከንፈሩ ፊቴን ሲነካኝ ታወቀኝ። ቀጠለና ከንፈሩን ወደ ፊቴ ያስጠጋው። ጣቶቹ ከላይ ጀምረው ሰውነቴን እየዳሰሱ ወደ ታች ወደ ጭን ይወረዱ። አንድ አዲስ ነገር እየተፈጠረ ነው አልኩ ለራሴ። አዲስ ያልኩበት ምክንያት ከዚህ በፊት እንዲህ አይነት ነገር ገጥሞኝ ስለማያውቅ ነው። ወይም እኔ እስከማስታውሰው ድረስ እንዲህ አይነት ነገር በፍጹም ያልገጠመኝ መሆኑ ነው። በሰውነቴ በአንዱ የአካል ክፍሌ ድሮ ልጅ እያለሁ ከመሐመድን ጋር ባልና ሚስት ስንጫወት የሚሰማኝ አይነት የደስታ ስሜት ወይንም ልዩና አዲስ ደስታ ለመግለጽ አስቸጋሪ የሆነና ያልታወቀ ስሜት እየተሰማኝ ይመስለኛል። ከሰውነቴ ውስጥ ፈንቅሎ ለመውጣት ጥረት የሚያደርግ ይመስል ነበር። በሌላ አቅጣጫ ደግሞ የሆነ አስፈሪ ነገር በሰውነቴ ላይ የተፈጠረውን የደስታ ስሜት የማሸነፍ ኃይል ያለው መስሎኝ ነበር። ግን ይሄ የደስታ ስሜት አልቆየም። በሌላ አሳዛኝ ምዕራፍ ተቀየረ። አጎቴ ማድረግ የሚገባውን ሁሉ ማድረግ የሚፈልገውን ሁሉ አደረገ። ጠዋት ስነቃ ከቤት ወጥቷል። ማታ ሲመለስ አልጋው ላይ ነበርኩ። መንቀሳቀስ ተስኖኝ ነበር። ከዚያ ምሽት በኋላ ምግብ ወይም ውሃ ስሰጠው ዝም ብሎ እጁን ይዘረጋና ይቀበላል። እኔን ማየትና ማውራት አይፈልግም። ከዚያ ምሽት በኋላ የኔም ስጋት ጨመረ። ራሴንና ፊቴን በሶፋው ልብስ ደብቅና የእግሩን ኮቴ እጠብቃለሁ። ትንፋሼን ደብቄ የተኛው በመምሰል የሚሆነው ሁሉ በንቃት እጠብቃለሁ። እጆቹ ወደ እኔ የሚመጡበትን ጊዜ አስባለሁ። ደግሞም እጠብቃቸዋለሁ። እሱ ግን ሐሳቤ እንደገባው ሁሉ ዝም ብሎ ያልፍና ወደ አልጋው ይሄዳል። ሄዶ ሲቀመጥ አልጋው ሲጥጥ ሲል ይሰማኛል። ከጥቂት ጊዜ በኋላም ድብን ባለ እንቅልፍ ውስጥ መውደቁን አረጋግጣለሁ። ያኔ እኔ እተኛለሁ። አሁን የተለየ ሰው እየሆነ ነው። ድሮ ሳያነብ ወደ አልጋው አይሄድም ነበር። አዘውትሮ ሙሉ ልብስ ይለብስ ነበር። በተለይ ደግሞ የመምህሩ የአልሃዛር ልጅ ካገባ ወዲህ ሙሉ ልብስና ከረባት መልበሱን ትቶ ጀለብያ ማዘውተር ጀምሯል። ወደ ሁለተኛ ደረጃ ትምህርት ሲሸጋገር ከአጎቴ ጋር ወደ አዲሱ ቤት አብረን ሄድን። አሁን እሱ፣ ሚስቱና እኔ አብረን መኖር ጀምረናል። ሚስቱ ወፍራምና መልከ መልካም ሴት ናት። ስትራመድ ወፍራም ሰውነቷ አንዴ ወዲያ አንዴ ወዲህ እያለ ያለ እሷ ፍቃድ ለብቻው የሚንቀሳቀስ ይመስላል። አይኖቿ ትላልቆች ናቸው። ለይስሙን ላይ ተቀመጡ በማስተዋል ፈንታ ዝም ብለው ቀውለል የሚሉ አይኖች ናቸው። ይቺ ሴት አጎቴን እግር አታጥብም። አጎቴ አንድም ቀን ሲመታት አይቼው አላውቅም። ሌላው ቀርቶ በቁጣ እንኳን ተናግሯት አያውቅም። በሚያስገርም ሁኔታ ትሁት ሆኖ ነበር። ጥሩ ወንድ ታማኝና ተወዳጅ ሚስቱን እንደሚንከባከብ ሁሉ እሱም እንደዚሁ ያደርግ ነበር። ለእሷ ያለው ስሜት ከፍቅር አልፎ ወደ ፍርሃት የተቀየረ ይመስለኛል። ምክንያቱ ደግሞ ከሱ ከተሻለ ቤተሰብና የዘር ሐረግ የመጣች ስለሆነች ሊሆን ይችላል። እንደ አጋጣሚ ከሷ ቤተሰቦች መካከል አባቷ ወይንም ሌሎች ዘመዶቿ የመጡ ጊዜ የተለያዩ የምግብ አይነቶች ይዘጋጃሉ። ስጋ ይገዛል፣ ዶሮ ይገዛል። ቤት ሙሉ ሳቅ በሳቅ ሆኖ ያመሻል። በተቃራኒው የባላገር ቀሚስ የለበሰች
بچگرنا برهاب سونو تو ایگرد آکستویم اتشکیزی یالمنون فگکتانا نگگر کاندو تگند تکامت تازه آکستو کنیت اگب کالگاولی تکامت انا اسون الهزار لماس مزگب ستلسلشت اچو یارک هابل بمانسات بکوچت یاکتامت تمشت هلک سالج به میکدلو توات باوستو منم یه مگبزاری لیلو آگل گلوان تشکم انا لگوزوت نسالج یه میکدلو تن تکیت کنات کنیا گارندت سنب بتلم منات هلو آگو تین نامیستو گن به میهیدو دستایی تسماتشو اندک علی نگرو اسوان بنی حساب سات سمامات کارن نا به میهیدو تز انالج هول کیزی مدت مرتبیتی دالو کت مرتبیت سملس بیت ولو ولالو ولالونات ولو دستات ولو یه بیت سو چیل لبسات ولو یا آگو تی میست سر آمیگ مابسل بچانو ان سر آو چون نامت بشار چو بفت نه تات و ناز ارتوندیک امت ولانیت تالو کوی تو آگو تی آن دیت نشلیج لسرات اینجا نت همیت دا کنی کفلوست اندت تینجات در رگچ آنی کالگاو لای تینجالو سواکتاش کولا لای تینجالچ آن دوخت کس قزم شت نبر اندت مت آن نکنی گارم دت تینجات ایکوات نگرگنی آگو تی میست بفت نه تو دنیا کفلست گوا خلی تاچن کان دالگاله تینجت هنال مجموعه سوام متاجت کت الانی متاجی عندک آن کت مرتبی سملا ساقوتی چک بد آمته کت اتونا بد آمته بساش توت آبکن یمان نودمان نده تا گابارگت آنیا بالهونم میستو میبله تا کت آتا گاب تو باد آبکچی آقوتی نی نورسی تو چاداری مرتبی ملاکن دال لب باچونا کمیستو گارنده تسمع ماسرد تو چرک این آسیزو که بیت سکیاسوت آینا کل جاگر دوشت مرتبی تو سرود لونیس کیمت آدرس لان بوچان نده آلش تا آبکن آبر آگوتیم که لجاجر دوست مرتبی توست رو آدرسوی می‌دانم. یه مشت بندی هاله هنی تلفه. آگوتی نامیستم یه سبوت ندارم. آنیم به لجاجر دو چاداری مرتبی تمرت جمر کو. هول کیزیم به یه سامنتو می‌چرشه یه لجاجر دوش بیت سبوچ. الناتو چن ناباتو چیه می‌تیگو به نیاچوال. ویم لرفتی است راچوال. هاموسن ناربسیون کانس ایم جمر درجاله هنی که گیبیسیو تو آچوالو. ادمیل کنده تفرد بات سرنج، لکو تو تربمی مچه سر بیت گنبوست اندامینور سرنج هنی که گیبیم میاد آن حزب نامن گدوم باینو چیکه تللو. یه نمالتی میاس کوچ نگرال نمالتی دللو. بزنم میاس کوچ نگریللو. یه مت آوت هدم مودات مرت بیتنو. عددی سوک اتوچن عددی است مرتو چالو. اندانی کالو لجوش کارن نات آنالن. سلاحی وقت هچن سلاحت آمینو چاچن ناورالن. میست روشن این لعوت آله. آن داشتن یا نداشتن نیست اما نتند ناوکم فلگ آله. کمیشته کودات آرایشون بسته کار لیلا من میهنن چو آتاشن لیادن آگفی بنی میچل های لیلم. سوگن دیمز اندات تاسه مادرگا با آورات آتو چای یترام میرشت میت آنا کن ناماته من نادرگون هولو تکثات تلن آلچ. باشوشکتا من نگاگرون هولو تادام میت آلچ. لیلا وگرتو بهل ماشن هولو من لفلفون تکثات تلن آلچ. کمی که کلاچنان دو بهل مادم سکاس ماتنان دمنگ اساقس کالج سگان دایی آموراکیت مت اسات بال زل لامت تانگ اتالج وافعی مت بال قدنیانه برچین آلگو آکنیت اجبنو یک فلاتچن مبرات که افابو حالا آلگاین وسیجی وده سوال گست اگوالو کزیم مسکد رو جهت ناورالن سلام مت تافکر آن ناسوم سلام میافکراتی آگو توالش تاورانیالج آنی دکمه ودفیت سلاله تصفای نامینیو تینه گرتهالو سلاساله فکت ما راتالشون باله فهیوتی منم نگریلم سلاله جنتیم لاورای میچلو آنداش تاریکیلم آهنم بیو لاورای میچلو ای فکر تاریک وینم لیلانه گریلم آن دنگر مالت کاله بیس لو دفیتو بچانو لو دفیتو گنیم مفلگونک علمیم مک آبانی نتی نورنیال بنز آنتیم موسنانی نتی نورنیال سلازی یه مورات یه مترکش لالو. آن دن دیگه زین دزه هست بالو. دکتر مهون علبی؟ یه لامیلم. اینجور نام مهون علبی. علی بالا زیادک مو دبکه. اندام دانی نتیش شالنیل. لالو. آن دن دیدک مو هولم تماریت مرتبیت کتر گیبیولک آب موت آت من گستم به مکان به می در رگامس و دگودانه لسیوتا. عبوری سوت هست بالو. من گستی ورد. من گستی ورد کمیلوی لجاجر و دوشتیم سر ناسلف فیتراسی نگینوالله
ወደ ትምርት ቤት ግቢ ስመለስ ድምጼ ተዘክቶ ጻጉሬ ተበታትኖ ልብሴ ብዙ ቦታ ተቀዳዶ አይዋለሁ። በሌላ ሐሳብ ደግሞ ሌሊቱ ሙሉ ራሴን እንደ ታላቅ መሪ ወይንም እንደ ርዕሰ ብሔር ሳስበው አድራለሁ። በርግጥ ሴት ርዕሰ ብሔርና ታላቅ መሪ እንደማትሆን ሀገሬው በውሻ ተማምሏል። ነገር ግን እኔ በዚህ ሀገር እንዳሉ ሌሎች ሴቶች ነኝ ብዬ አላስብም። ወይንም በእኔ አካባቢ ስለ ፍቅርና ስለ ወንድ ልጅ ብቻ እንደሚያወሩት ሴቶች አይነት አይደለሁም። እነዚህን ጉዳዮች አስታውሻቸው አላውቅም። እነዚህ ሐሳቦች መጥተው በአእምሮዬ ጓዳ እንዲቀመጡ ፈቃደኛ አይደለሁም። እነዚህ ነገሮች በእኔ ውስጥ ቢኖሩ እኔን የሚጠቅመኝ ነገር ምንድን ነው? አንድ ምሽት ፍርዳውስ ፍቅር ይዞሽ ያውቃል? አለችኝ ዋፊያ። በፍጹም በፍጹም ዋፊያ፣ እኔ ፍቅር ይዞኝ አያውቅም። እንዴት የሚገርም ነገር ነው! ለምንድን ነው የተገረምሽው? ከአስተያየትሽ መረዳት እንደሚቻለው ፍቅር ውስጥ እንዳለሽ መገመት ይቻላል። ፍቅር የያዘው ሰው ምን ይመስላል? ራሷን ወዝወዝ እያደረገች አላውቅም፣ ነገር ግን በተለይ አንቺ ያለ ፍቅር መኖር የሚከብድ ሴት ትመስኛለሽ። በተቃራኒው ነው፣ እስካሁን ድረስ ያለ ፍቅር እየኖርኩ ነው። ስለዚህ አንቺ የውሸት ኑሮ እየኖርሽ ነው፣ አለበለዚያ ከነጭራሹ ህይወት የለሽም። የመጨረሻውን ቃል አጥብቃ ተናገረችና ወዲያው እንቅልፍ ወሰዳት። አይኖቼ ቀስ ቀስ እያሉ ራሳቸውን ከጨለማው ጋር እያስማሙ በኃይል ተከፈቱ። በከፊል የተረሱ የሩቅ ትዝታዎች በዚህ ጨለማ ብቅ ብቅ ማለት ጀመሩ። መሐመዲንን አስታወስኩት። ምንም የሌለበት ቦታ ላይ በጭድ አልጋ ተኝተን የጭዱ መዓዛ ባፍንጫ የመጣ ጣቶቼ ወደ ሰውነቴ ተጠጉ። መላ ሰውነቴ ሩቅ በሆነ ነገር ግን ትዝታው ቅርብ በሆነና ባልታወቀ ደስታ ውስጥ እንዲህ ነው ተብሎ ሊገለጽ በማይችል ስሜት ውስጥ ገባ። አሁንም ይህንን ስሜት በሰውነቴ የአንደኛው ክፍል አስታውሰዋለሁ። ስሜቴ በደስታ ሲቃ መደባለቅ ጀመረ። ነገር ግን የደስታው የደረት ምት ድለቃና ከበሮ ወደ ሐዘንና ስቃይ የሚያረዳ ነጋሪት ከበሮ ተቀየረ። እንደሚጨበጥና እንደሚዳሰስ ሁሉ በእጄ ጨብጬ ለማስቀረት እሞክራለሁ። ነገር ግን ንፋስን እንደመጨበጥ እየሆነብኝ ማስቀረት ሲሳነኝ ይታየኛል። የሆነ እንደ ብዥታ ነገር ወይንም እንደ ህልም ነገር ከእንቅልፍ ሲባንኑ እንደሚጠፋ አሁን በዚህ ሰዓት አንድ ነገር እንዳጣው ሁሉ አልጋዬ ላይ ሆኜ አለቀስኩ። እጅግ በጣም የምወደውን ልምድ ህይወትና ደግሞ ከብዙ ዓመታት በፊት ያጣሁትን ነገር አሁን ለመጀመሪያ ጊዜ እንዳጣሁት አድርጌ ስቅስቅ ብዬ አለቀስኩ። ትምህርት ቤቱ ውስጥ ሌሊቱ ረጅም ነው፣ ቀኑ ደግሞ ከሌሊቱ ይረዝማል። የመጨረሻው የሌሊት እንቅልፍ ተኙ ነጋሪ ደውል ከመደወሉ በፊት ማጥናት የሚገባኝን ትምህርቶች አጥንቼ ጨርሳለሁ። ትምህርት ቤቱ ከመማሪያና ከማደሪያ ክፍሎቼ ራቅ ብሎ የተሰራ ቤተ መጻሕፍት አለው። መደርደሪያዎቹ የተለያዩ መጽሔቶችና መጽሐፍቶችን ከነአቧራቸው ተሸክመዋቸው ኖሯል። አቧራውን ጠረግ ጠረግ አድርግና ከተሰበረው ወንበር ላይ ቁጭ ብዬ በትክክል ብርሃን መስጠት የማይችል መብራት ያለበት ክፍል ውስጥ ሆኜ አነባለሁ። ለመጽሐፍት ያለኝን ፍቅር አሳድጌያለሁ። ሁልጊዜም አንድ መጽሐፍ አንብቤ ስጨርስ አዲስ ነገር እማራለሁ። ስለ ፐርሺያ፣ ስለ ቱርክና ስለ አረቦች አውቄያለሁ። በጦርነት በህዝባዊ አመጽ ስለተሳተፉ፣ በነገስታት በገዢዎች ወንጀለኛ ተብለው ስለተቀጡና ስለተገደሉ ሰዎች አንብቤያለሁ። የፍቅር ታሪኮችን የፍቅር ግጥሞችንም አንብቤያለሁ። ከነዚህ ሁሉ ግን ስለ ገዢዎቹ የተጻፉ መጽሐፍ ይስቡኛል። የሴት ሰራተኞችና የጭንገረዶች በቁጥር ከሰራዊቱ ስለሚበልጡ ገዢዎች፣ የወይን ጠጅና የሴት ፍቅር ስላነሆለለው ንጉስ፣ ባሪያዎቹን መቆጣት ስለሚያስደስተው ንጉስ፣ ለሴት ፍቅር ብዙም ግድ ስለሌለው ነገር ግን በጦርነት በመግደልና ወንዶችን በማሰቃየት ስለሚደሰት ገዢ፣ ከነዚህ በተለየ ደግሞ ገንዘብ ስለማይጠግም ሆዳብና ስስታም፣ የሁሉንም ዜጎች ገንዘብ ጠቅልሎ እስኪይዝ ድረስ ስለማይመለስና ለራሱ ክብርና ዝና ሲል ከሱ ሌላ በምድር ላይ ያሉትን ሁሉ እስኪያጠፋ ድረስ ስለማይመለስ ገዢ፣ የቀረው ደግሞ በክብር ቦታ ተቀምጦ ህዝቡን እያሞኘ ጊዜውን ሁሉ ታሪክን በመግደልና በማበላሸት ስለሚያጠፋ ብቻ ስለ እነዚህ ሁሉ መሪዎች አውቃለሁ። እነዚህ ሁሉ መሪዎች ወንዶች መሆናቸውንም አረጋግጫለሁ። እነዚህ ሁሉ ሀገረ ገዢዎች አንድ የጋራ ባህሪ ያላቸው፣ የሰዎችን ስብና ማንቋሸሽ፣ መጨረሻ የሌለው ስግብግብነት፣ ወሲብና አምባገነንነት፣ ሙስናን ወደ ምድር ያመጡት ወንዶች ናቸው። የሰው ሀብት ንብረት በጉልበት የሚዘርፉ፣ የቀሩት ደግሞ አጥብቀው በተለማመዱትና በሰለጠኑበት የማሳመን ችሎታቸው የተመረጡ ጣፋጭ ግን ስውር መርዛማና
እንደ ጦር የሚወረወሩ ቃላትን በመጠቀም ሌሎችን የሚዘርፉ ናቸው። ይህ ሁሉ ተንኮልና መሰሪነታቸው በይፋ የሚወጣው ከሞታቸው በኋላ ነው። እነዚህ ሁሉ ባነበብኳቸው መጽሐፍት ያገኘኋቸው የገዦች ታሪክ ነው። በመጨረሻም ይህ በቀላሉ የማይስተካከል አሳፋሪ የሞኝ ተግባር በታሪክ እየተደጋገመ እንደሚመጣ አረጋግጫለሁ። ከብዙ ዘመናት ጀምሮ የታተሙት ጋዜጦችና መጽሔቶች በቤተ መጽሐፍት ውስጥ ተደርድረዋል። እንደተለመደው ከነሱም ላይ የተጻፉትን ማንበብን ቀጥያለሁ። ስዕሎቹና ፎቶግራፎቻቸውን ተመለከትኳቸው። በተደጋጋሚ የዓርብ የጧት ጸሎት ስነ ስርዓት ላይ እነዚህ ገዦች እንዴት እንደሚቀመጡና እንዴት ይጸልዩ እንደነበር በትኩረት አስተዋልኳቸው። አንድ በስርዓት ያደገ ትሁት ልጅ እንደሚያደርገው በስርዓት ይቀመጡና በጥምጣማቸው ጭንቅላታቸውን እስከ ቅንድባቸው ሸፍነው ልክ ልቡ በአምላክ እንደተሰበረ ምስኪን ሰው በታላቅ ስብዕናና ርህራሄ ይንበረከካሉ። እግራቸውን ስብር አድርገው ይቀመጣሉ። የሚገርመው ህዝቡን በሚያሞኙበት ብዙ መንገድ አላህን ሊያታልሉ መሞከራቸው ነው። በዙሪያቸው ብዙ አድርባዮች፣ ጋሻ አጃግሪዎች ይሰበሰቡና ሀገረ ገዡ በሚናገሩት ሙሉ በመስማማት በማድነቅ ራሳቸውን ይወዘውዛሉ። ስለ አላህ ቅድስናና ሰላማዊነቱ በተነገረ ጊዜ እጃቸውን እያሻሹ ያደንቃሉ፣ መስማማታቸውን ይገልጻሉ። ይህ ሁሉ ሲሆን ግን በአካባቢው የሆነ አዲስ ነገር ሊፈጠር ይችላል በሚል በጥርጣሬ ስሜት በስጋትና በጭንቀት ጠላቱን ለማጥፋት እንደተዘጋጀ ተኩላ ሆነው ራሳቸውን ዝግጁ ያደርጋሉ። ሲጸልዩ ለተመለከታቸው እውነትና ፍትህ ናፋቂዎች መስሎ ይታያሉ። ለሀገራቸው ሲሉ በጦርነት ስለሞቱ ጀግኖች፣ በረሃብ ስለተጠቁ ህዝቦች፣ በበሽታ የሚሰቃዩ ህመምተኞችን አላህ ነፍሳቸውን እንዲምራቸው፣ ፈውስ እንዲሰጣቸው፣ የዕለት እንጀራቸውን እንዲሰጣቸው ጸሎት የሚያደርሱ ይመስላሉ። ከላይ ከራስ ጸጉራቸው ጀምሮ እስከታች እስከ መቀመጫቸው ተከተልኳቸው። ሰውነታቸው በሙሉ በስብ በስጋና በፍርሃት የተሸፈነ ነበር። የሀገር ፍቅር የሚለውን ሀረግ ሲናገሩ እነዚህ ሰዎች በልባቸው እንኳን አላህን የማይፈሩ ናቸው። ከሚናገሩት የቃላት ጋጋታና ኳኳታ ጀርባ የሀገር ፍቅር ለነሱ ያለው ትርጉም ድሆች ለገዢዎችና ለሀብታሞች መሞት እንዳለባቸው ነው። ሀብታሞች ለሚኖሩባት ምድር ዘብ በመሆን የአጥንትና የደም ዋጋ ከፍሎ ማለፍ ነው። በእርግጥ ድሀ ሀገር እንደሌለው አውቃለሁ። ገዢዎች ይኖራሉ፣ ድሆች ይሞታሉ። ሀገር ለድሆች የሞት ምክንያት፣ ለሀብታሞችና ለገዢዎች የመኖር ምክንያት ናት። ሀገር ለድሆች ጠንቀኛ የመሞቻ መርዝ፣ ለሀብታሞች ደግሞ ማርና ወተት የሚዘንብባት ናት። የታሪክ መጽሐፍት ማንበብ ሲሰለቸኝ ሁሉም ተመሳሳይ ታሪክ፣ ሁሉም ተመሳሳይ ስዕሎች፣ ሁሉም የማየው ነገሮች አንድ አይነት ሲሆኑብኝ ወደ ሜዳ ሄድና ብቻዬን እቀመጣለሁ። ብዙ ጊዜ አካባቢው ጨለማ ነው። የጨረቃ ብርሃን እንኳን በዚህ አይደርስም። ከቆይታ በኋላም የመጨረሻው ደውል ይደወላል። ተማሪዎች ወደ የማደሪያቸው ይገባሉ። አካባቢው በሚያስፈራ ጸጥታ ይዋጣል። የሁሉም መስኮቶችና በሮች ይዘጋሉ። ሁሉም መብራቶች ይጠፋሉ። ይህ ሁሉ ሲሆን በዚያ ጨለማ ውስጥ ብቻዬን ተቀምጬ ስለ ብዙ ነገሮች አስባለሁ፣ እጨነቃለሁ። የወደፊት የኔ ዕጣ ፈንታ ምንድን ነው? ወደፊት ምንድን ነው መሆነው? ዩኒቨርሲቲ እገባለሁ? በእርግጥ አጎቴ ተስማምቶ ወደ ዩኒቨርሲቲ ይልከኛል? አይመስለኝም። አንድ ምሽት ላይ ከዚህ ቦታ ላይ እንደተቀመጥኩ አስተማሪ አየችኝ። ፈራ ተባያለች፣ ተጠጋችኝ። በመጀመሪያ በዛ ጨለማ የማይንቀሳቀስ ጉዝ ነገር በማየቷ ፈርታ ነበር። በኋላ በዚያ ጨለማ ውስጥ የተቀመጠው ነገር ሰው መሆኑን አረጋገጠች። ወደ እኔ ከመጠጋቷ በፊት የፍርሃት በሚመስል ድምፅ ማን ነው እዚህ የተቀመጠው? አለች። ቀዝቀዝ ባለ ድምፅ እኔ ነኝ፣ ፍርዳውስ ነኝ አልኳት። በደንብ እየተጠጋች ስትመጣ ለየችኝ፣ ተደነቀች። በክፍላችን ውስጥ ካሉ ጥሩና ጨዋ ልጃገረዶች አንዷ ነበርኩ። ጥሩና ጨዋ ልጃገረድ ደግሞ ደውል እንደተደወለ ሮጦ ወደ መኝታ ክፍሉ ይገባል። ትንሽ ጭንቀት እንደያዘኝና እንቅልፍ እምቢ እንዳለኝ ነገርኳት። ከአጠገቤ ተቀመጠች። አክቤል ትባላለች። አጭርና ድብልብል ናት። ረጅም ጸጉርና ድፍርስ አይን አላት። ምንም እንኳን ጨለማ ቢሆንም አይኖቿ ሲያዩኝና ሲያስተውሉኝ አይቻቸዋለሁ። በተደጋጋሚ ፊቴን አዞርኩት። እየተከተሉኝ ነበር። በሽሽት ያልተስማሙ፣ በሁሉም እጆቼ ፊቴን ሸፈንኩት።
እጆቼን አልፈው አይኖቼን የሚያቸው መሰለኝ። ያለምንም ማስጠንቀቂያ አይኖቼ በእንባ ተሞሉ። አይኖቼን አልፈው ፊቴን አጠቡት። ሁለቱንም እጆቼን ከፊቴ ላይ አነሳቻቸው። እንዲህ ስትል ሰማኋት፣ ፍርዳውስ ፍርዳውስ ለምን ታለቅሻለሽ? እባክሽ አታልቅሽ። ላልቅስተይ ከዚህ በፊት ስታለቅሽ አይቼሽ አላውቅም። አሁን ምን ተፈጠረ? ምን ሆነሽ ነው? ምንም አልሆንኩም። ምንም የተፈጠረ ነገር የለም። ሊሆንም አይችልም። የሆነ ነገር አለ። ወይዘሮ አክቤል፣ ምንም የተፈጠረ ነገር የለም። ከንግግሯ የመገረም ሁኔታ ይታያል። ታዲያ ለምንም ምክንያት ነው እንዴ የምታለቅሽው? አላውቅም። ምክንያቱ ምን እንደሆነ አላውቅም። ምንም አዲስ ነገር የለም አልኩ። ወደ እኔ ጠጋለችና ዝም ብላ ቁጭ አለች። አይኖቿ በጨለማው ሲንቋለሉ አይቻቸዋለሁ። ሁለቱም አይኖች አንጸባራቂ ቀለሞች እያወጡ ሲያኮበኩቡ አይቻቸዋለሁ። ከንፈሮቿን ገጠመችና በኃይል ተነፈሰች። እንደ ድንገት ወርቃማ ብርሃን ከአይኖቿ ወጡ። አሁንም እየደጋገሙ ይፈልቁ ነበር። ከአፍታ በኋላ ከፋኖስ እንደሚወጡ ብርሃን ቦግ አሉ። በድጋሚ ከንፈሮቿን አገናኘችና በኃይል ተነፈሰች። በመቀጠል ግን የሆነው ነገር ሌላ ነው። ሁለት ዘለላ አምባዎች ከአይኖቿ ዱብ ዱብ አሉ። በአፍንጫዋ አድርገው ወደ ታች ወደ ጉንጮቿ አወረዱ። ፊቷን በአንድ እጇ ሸፈነችው። በሌላኛው እጇ መሀረብ አወጣችና አፍንጫዋን ጠረገች። እያለቀሽ ነው ወይዘሮ አክቤል? ጠየኳት። አይደለም አለችኝ። ቀጠለችና መሀረቧን ወደ ኪሷ አስገብታ በኃይል ከተነፈሰች በኋላ በፈገግታ ወደ እኔ ተመለከተች። አካባቢው ጥቅጥቅ ባለ ዝምተኛና እንቅስቃሴ አልባ ጨለማ ተውጧል። ከየትኛውም አካባቢ የምንም ነገር ድምፅ አይሰማም። ዝምታ ብቻ። ይህን ድቅድቅ ጨለማ ማንኛውም አይነት ብርሃን ሰብሮት የሚገባ አይመስልም። ፊቴን ወደ እሷ መለስኩ። አይኖቹ የአይኖቿን ተመለከቱ። ሁለት ነጭ ክቦች እኔን የሚያስተውሉ ሁለት ጥቋቁር ክቦችን መሃል አስገብተው ይዘዋል። አተኩሮ የተመለከትኳቸው ነጮቹ ወደ ደማቅ ነጭነት፣ ጥቁሮቹ ወደ ደማቅ ጥቁርነት የተቀየሩ ይመስላሉ። ከነዚህ አይኖች የሚወጣው ብርሃን ከሆነ ምንጩ ካልታወቀ ምትሃታዊ ኃይል መሆን አለበት። ምድር በሚያስፈራ ጨለማ ተውጣለች። ሰማዩም ቢሆን ለወትሮ የሚያደምቁትን ከዋክብትና ጨረቃ የሉም። አይን ለአይን ተያየን። እጇን ያስኩት። እጆቻችን ሲነካኩ የተሰማኝ ስሜት እንግዳ ነበር። እኔ በበኩሌ ሰውነቴን ሲወረኝ የተሰማኝ ስሜት እጅግ በጣም ጥልቅና ሩቅ ከሆነ የሰውነት ክፍል የመነጨ ነበር። በሕይወቴ ሁሉ ገጥሞኝ የማላውቀው ወይንም ለማስታወስ ሩቅ ከሆነ ስሜት በላይ ነው። የሆነ ቦታ ላይ አዲስ ስሜት ይሰማኛል። አብሮ እንደተፈጠረ እንደ አንዱ የሰውነቴ ክፍል። ነገር ግን እኔ በአካልና በአእምሮ ሳድግና ስለወጥ እሱ አብሮኝ እንዳላደገና እንዳልተለወጠ፣ ልክ ከዚህ በፊት እንደማውቀው አሁን ግን ትዝታው ብቻ እንደቀረ ከኔ ጋር እንደሌለ አይነት ሆኖ ደግሞ የሆነ ነገር ሸፍኖት እንደኖረ አሁን ግን ሸፍኖት የኖረው ነገር ጥሎት እንደሸሸ ሆኖ ይሰማኛል። በዚህን ጊዜ አንድ ሐሳብ ወደ አእምሮ ይመጣል። ከንፈሮቼ ለመናገር ይከፈታሉ። ይሁንና ለመናገር ተዘጋጅቶ ሐሳቡ እንደጠፋበት ሰው ለመናገር ያሞጠሞጠ አንደበቴ መልሶ ዝም ይላል። ልቤ ልብ ምቷን ከተለመደው ውጪ ትጨምራለች። ፍርሃት ይውጠኛል። የሆነ ነገር አግኝቶ እንዳጣ ወይም ያጣውን ነገር ለዘላለሙ እንደማያገኝ ሰው ልቤ አሁንም ይሸበራል። ጣቶቼ ረሃብ እንደጠናበት እንስሳ እዛው በዛው ይልፈሰፈሳሉ። ከዚያ ምሽት በኋላ ሁልጊዜም ስንገናኝ አንደበቴ የሆነ ነገር መናገር እየፈለገ ደፍሮ መናገር ግን ይሳነዋል። ከዚህ በፊት ይህ ስሜት ሲሰማኝ እንደሚሆነው ልቤ በፍጥነት መምጣት ትጀምራለች። ከወይዘሮ አክቤል አጠገብ ከደረስኩ በኋላ እጇን ይዛታለሁ። ነገር ግን ወደ ክፍል ስትገባም ሆነ ስትወጣ የኔም በዚያ ክፍል መኖር በፍጹም አታስተውልም። ወደ እኔ የማየት አጋጣሚ ብታገኝ እንኳን ልክ ሌሎቹን ተማሪዎች በምትመለከትበት መንገድ ነው እኔን የምታይኝ። ምሽት አልጋዬ ላይ ሆኜ ከመተኛቴ በፊት በእርግጥ ወይዘሮ አክቤል ረስታኛለች ማለት ነው እያልኩ እጨነቃለሁ። አንድ ጊዜ እንዲህ እያልኩ ስጨነቅና ስገረም ዋፊያ ከአልጋዋ በፍጥነት ተነስታ አጠገቤ ቁጭ አለችና ጠየቀችኝ። መርሳት ማለት እንዴት ነው? አላውቅም ዋፊያ። ፍርዳውስ እርግጠኛ ነኝ በቅዠት ዓለም እየኖርሽ ነው። አይደለም ዋፊያ፣ በእውነት ስለሆነ ነገር ነው። እሺ ምን ተፈጠረ?
የተፈጠረውን ሁሉ አንድ ባንድ ለማስረዳት በመሞከርም እንዴት እንደምገልጸው ግን ቸገረኝ። ባጭሩ ላውራው የምችለው ነገር ማግኘት አልቻልኩም። አንድ ነገር ተፈጥሮ ነገር ግን እኔ ማስተዋስ እንዳልቻልኩ ወይንም ምንም ነገር እንዳልተፈጠረ አይነት ሆኖ ቁጭ አለ። አይኖቼን ጨፈንኩኝና የሆነውንና የነበረውን ሁሉ ለማስተዋስ ሞከርኩ። ቀስ ያሉ ሁለት ቋቁር ብዮች በሁለት ንጹህ ነጭ አይኖች የተከበቡ ምስሎች መጥቶልኝ እነዚህ ማስተዋስ የጀመርኳቸው ሁለት ነጫጭና ሁለት ቋቁር ብዮች እየሰፉና እያደጉ መጡ። ጥቋቁሮቹ ክቦች የመሬትን ስፋት ያከሉ መጡ። ነጮቹ ደግሞ ያደጉ ሄደው አንድ ትልቅና የፀሐይን ስፋት የሚበልጥ ግዙፍ ነገር ሆኑ። ከግዝበታቸው የተነሳ አይኖቼ ከመጨረሻው ጥጋቸው ሊደርሱ አልቻሉ። በራሳቸው መታየት የማይችሉ ግዙፍ ነገሮች ሆኑ። አንዳቸውን ካንዳቸው መለየት አስቸጋሪ ሆነብኝ። በአይኖቼ የማያቸው ምስሎች ሌላ ምስል ፈጠሩብኝ። የአባቴን የፊት ገጽታ ከእናቴ፣ ያጎቴን ከመሐመዲ፣ ያክቤልን ከዋፊያ መለየት ተሳኔ። አይኖቼን በኃይል ከፈትኳቸው። የፈጠጡ ግን የማያዩ ትልልቅ አይኖች። ፊት ለፊት ያለው የዋፊያን የፊት ቅርጽ፣ የፊት ገጽታን በጨለማ ተመለከትኩት። አሁንም ዋፊያ በትኩረት እየተከታተለችኝ ነው። እንዲህ ስትል ሰማኋት፣ ፍርዳውስ ከወይዘሮ አክቤል ፍቅር ይዞሻል? እኔ አልኩ በመገረም። አዎ አንቺ፣ ሌላ ማን አለ እዚህ? በፍጹም ዋፊያ። እና ሁልጊዜ ስለሷ ብቻ ነው የምታወሪው? ለምንድን ነው? እኔ ሁልጊዜ ስለሷ? ውሸት ነው። አንቺ ሁልጊዜ ታጋንኛለሽ አልኳት። ወይዘሮ አክቤል እጅግ በጣም ጥሩ አስተማሪ ናት። አዎ እስማማለሁ። ነገር ግን እሷ ሴት ናት። እንዴት ሆኖ እኔ እሷን ላፈቅር እችላለሁ? ለማጠቃለያ ፈተና ጥቂት ቀናት ቀርተዋል። ዋፊያ እንደ ድሮ ከኔ ጋር ስለ ፍቅረኛዋና ስለ ሌላም ነገር ማውራት አቁማለች። በማንኛውም ምሽት ከዋፊያና ከሌሎች ልጃገረዶች ዘግቼ ነው ከጥናት ክፍል የምወጣው። ተቆጣጣሪያችን አሁንም ትመላለሳለች። ማን እንደሚያጠና ማን እንደሚተኛ እየቃኘች ነው። ሁልጊዜ ይህንን ቅኝቷን አቋርጣ አታውቅም። ስራዋን እንዴት በጥሩ ሁኔታ እንደምትሰራ ብናውቅም አንዳንድ ጊዜ ግን ታበዛዋለች። እንዴት እንደተኛንና ህልም እያለምን መሆን አለመሆኑን ማረጋገጥና ማወቅ ትፈልጋለች። ከመካከላችን አንዷ አንገቷን ለማሳረፍ እንኳ ጋደም ያለች እንደሆን ከየት መጣች ሳትባል ዘው ብላ ትገባና በጩኸት ታስበረግጋታለች። በዚህ ጊዜ የተጋደመችው ልጅ ወዲያው መጽሐፏን ታነሳና እያጠናች እንደነበር ለማስመሰል ትሞክራለች።